ሰላም ጤና ይስጥልን ክብራን ተመልካቾቻችን የኛ ጊዜ ተሰኘው ፕሮግራማችን እነሆ ተጀመረ የኛን እንግዳ ይዘመተናል የዛሬው እንግዳችን የቲያትር ባለሙያ ደራሲ ተዋናይ የብዙ ሙያዎች ባለቤት ተቀለልሰና አድርገው የጥበብ ሰው ልንላቸው እንችላለን ስዩም ተፈራን ነው እንግዳችን እንኳን ደህና መጡ እንኳን ደህና ቆያችሁ ያው አንተ ያልኩ ልቀጥል አይደል እንደዛ ነው እሺ እንኳን ደህና መጣ እስኪ ራስን እኔ በተወሰነ መልኩ ገልጬሃለሁ ቀረምትለው ካለ ያልገለጽኩት አንተን በምን መልኩ ባስተዋውቀ ጥሩ ነበር አይ ብለሽዋልኩ እና በተቀረብባል እንግዲህ እንደ ገጣሚም ያረጋኛል እንግዲህ እንደ አባትም እንደ ባልም ያረጋኛልና ስለዚህ ባልም አባትም ገጣሚም ብለሽ እየመጥቻለሽ ለሀገራችን ትልቅ ነገር ያደረከሰው ነው እስኪ የተወለድ ከታደክ ከልጅነትን ጀመር ነኝ እንግዲህ ብዙ ተነግሯል እንግዲህ ለነገር ያለው እዚህ ተወለኩትም እዚያው ስላሴ ፓርላማው ጀርባ ወይም አሁን ሰባ ጉባኤ አደረሽ ላይ በራፎ ላይ ነው ተወለድኩትኝ ከሶልፍ ብለው ነው አሁን የሚያደኩትም ያረጀውትም እዚያው ነው ማለት ግን ፍሌ ካን ሰፈር ይባላል እዛ ነው ተወለድኩት ባለውልድ ስላሴ የኔ መጫወቻ የልጅነት ጫዋታ ቦታ ባለውልድና ስላሴ ናቸው እስኪ ስለ ልጅነት ተውስታው ትንሽ አውቃ ልጅነት ያመጻኛል ልጅ ነበርኩ ቃለ ጓደኞች ጋር ትምርት ቤት ሰፈር ነጭናጫ ነኝ ድሮ በቃ ኳስ ወጫውታለሁ ምንም ነገር ብትጫወት አትንኩኝ ባይለኝ ምን ከነገር አልፈልግም በስርዓት ምጫወት ነው ከስርዓት ውጪ ከሆነ በጣም ነጭናጫ ነኝ ከነገር መጫወት ጫዋታ ይወዱታል ነገር ግን ደሙ አተንኩይ ባይነኝና ችግር ነው ከኔ ጋር መጫወት እና አስቸጋሪ ነበርኩ በልጅነት በጣም አስቸጋሪ ነበርኩ ቤተሰቦችም ጋር እንደዚህ ሆነኝ መብቴን ፈልጋለሁ ግዴታ ያላከሩ ፈልጋለሁ በግዴታዬ በመብቴ ውስጥ የገባ ነገር ካለ አባት የለም እናት የለም ሽማግሌ የለም መዘርጠጥ ነው ማከብሩ ምን ይነኝ መሳደብም ነኝ በጥሩም ልጅነት በክፉም ልጅነት ወለቱም ተቀሳለሁ በልጅነቴ ግን ልጅነቴ ስለሽ እስከ 10 አመት ወይ እንዲያካብ ድረስ ነው ይሄ ነገር የምታወቀው እንጂ ከዛ በኋላ ግን በጣም ዲሲፕሊን ያለኝ ልጅ ነው የሆንኩትኝ ማንበብ ወድ ነበር በቃ እንደዛ በየቀጠልኩ የታማርክ ደግሞ ምልክ ዘውት ቤት የቄሱን ትቼ ማለት ነው የቄሱን ምን ያክል ታማርከ ወይ እሱ ነበር ብዙ እድሜ ነው ሰለው በአጋጣሚ አባቴ ከሊቆቹ አንዱ ነው እና እኔ ደግሞ ሳነብ እንተባተባለሁ ፈጥናለሁ ፈጥን እንተባተባለሁ ስለዚህ ዳይቱን ድግም ይባላልሁ እንደገና ስለምስት ስለዚህ ዳይቱን ብዙ ጊዜ ተመሪያለሁ ከዛ በኋላ ነው ወደ ዘመናዊ ትምህርት ከዛ በኋላ ነው ወደ ዘመናዊ ትምህርት የገባሁት እና እንደዛ ነው የዘመናዊ ትምህርት ቤት ትውስታዎች ይኖርሃል እስኪ ከቄስ ትምህርት ቤት ትውስታ አንዷን ጫላል ፋርጋኔ ጋራ አይ ቄስ ትምህርት ቤት ውስጥ ጥሩ እጅ ጽሑፍ ነበረኝ ማስታወሰው በደብተር ላይ ጽፈና ልክ እንደ ፊደሉ በትልልቁ ጽፈው እና በአጋጣሚ የሰው ደብተር ከጠፋ የተማሪ ደብተር ከጠፋ በኔ ፊደል በኔ እጅ ጽሑፍ መማር ይችላል ነበር ጥሩ ጽሑፍ ነበረ ያንተ ዝልኛል እንዴት አድርገ ጽፈ ይሆን በያስባለሁ በደብተር ይማሩ ነበርና አስተውሳለሁ ትምርት ቤት ፈጣን ተማሪ ነበርኩ ደግሞ የሚነግረኝ ነገር አልወድም አድግም አልወድም ሰው ደግሞ ለምን ነግረኛል ብዬ ነው ማስበው ማለት ስሰማ በደንብ ነው ስሰማው ኦልሞስት ቴፕ እንደማለት ያህል ነው ቀዳለው ደግመሽ ካስረዳሽኝ ነቃ አይ በጣም ሰለቸው እዛ ነው ግን ደሞ ያስልሽም ደሞ ጥሩ ተማሪም አልነበርኩም ፊልም ጀመርኩና ትንሽ ተበላሽ አቀራረብ ነበርኝ ለፊልም አይደለሁና በትምርት ያን ያህል አይደለም ግን ገብቼ የተማርኩባቸው ትምርቶች ግን ማጋነን አይደለም አስተማሩ ጽፎ እንደዚህ ተመለሰበትን ነገር ካለ ሁሉ አስተውሰዋለሁ የዞረውን የትበታል ለሆነ ቆይ እንዴት ቆሞ እንደተናገረ ጭምር ነው ማስተውሰው እሱንም እንደተማርኩ ወጥቼ አስተማሪ ቆጣ ወጥቼ የተማርኩትን ለተማሪዎች አስተምራለሁ ደፋር ነው በቁ ያ ሲባል ደሞ በቀላሉ ይመጣልም በብዙ መስዋዕትነት ነው ድፍረት የሚጣው ፈሪ ነበርኩ እስኪ መስዋዕትነት ይነገረና
ፍራቴ እስከ በተለይ ሴቶችን ፈራለሁ። ስለዚህ ሴቶች ፍቴ እንኳን ካሉ አጠገቤ ካሉ መማርም አልችልም። ስለዚህ እንደንም በየ አስፈራርቼ አባራለሁ ከአጠገቤ። ሴቶች ፍቴም ካሉ ተራምጄ ማለፍ አልችልም። ስለዚህ ሮጬ ሄጄ ከዛ በኋላ እንቀጥለው ትክክለኛው እርምጃ። ያን ያልፈራ ነበር በኋላ ለምንድን ነው ፈራው ይሄ መቋቋም አለብኝ አልኩና የመጨረሻ ሴት ማሳፈር ሰው ነው ይሆንኩን። እንደውም ደጋግሜ እናገራለሁ ያስቀኛል አንድ ጊዜና በጣም ደፋር ነኝ ለማለት ልጅቷ ከቦርሳዋ ላይ ሳንቲም ወደቀበት አነሳውና ኪሴ ከተትኩ ብሩን ሳንቲም 15 ሳንቲም ነው ስለኛ እንደዚህ። የዛ ጊዜ ግን ቀላል ፍራንክ አይደለም። ኪሴ ከተትኩና አምጣለችኝ ምኑን ፍራንኩን ከሰሽን ከፈለሽ አልኳት። እዛው ትምህርት ቤት በራፍ ላይ ነው ናለች ነይ እሷ ይፈራል ብላ ነው እሷ እንደምትፈራው። በዛ ጊዜ ደግሞ ቢሮ መሄድ ማለት በጣም የሚያስፈራ ነገር ነው። ሄድኩና ልክ አጠገቡ ቢሮ ሰንደርስ እንዴ አንተ ድርቅ ትላለህ እንዳልች አው ምን ወሰድኩ ከቦርሳይ ስልክ ወስዳል አው እና መልስልኝ ለምን መልስልሽ ያለው ከሰሽ ከሳለው ብሽ ከሰሽ ቴ ከዛ ሚድ አለች ሰንደር አሁን ድርቅ ምን ትላለህ ሰርቅ ያለው ላለው ሚድ ከዛ አለቀሰች። ለመለስ ትራክ ተመለሽም ከሳለው ልሽኛል ተከሽኛልሽ ብዬ አልቀሳ እንደገና ፍራንክ ተወስዶባትም እንደገና አልቀሳ ለቀቀኳት እና ሳስቡ ሳላስቡ በቃ እንትን የመጭጫሽ ችኮ ሆንኩ። በቃ ሴቶቹን እንደዛ ነበር በትምህርት ዓለም ውስጥ የትምህርት ቤቶቻችን ቆንጆ ልጆች ወይ ሚስቴ ናቸው ወይ ገረዶች ናቸው። ቆንጆ ልሳገኝ ሚስቴ ነሽ አንቺ ከዛ ለያጂ ላሉ እንቢ ካለች ያፍራሉ። አንቺ ጮክብ ይናገራሉ እሷ እንትኔ ናት ብዬ እናገራለሁ ስለራ ባክትላለች እንደ ጓደኛ ይዝኛል በግድ ነው ስለሚያፍሩ ፍራታቸውን ስለማቅ እኔ አይናውጣም እንኳ በቃ ሴቶች ይዝኛል ሚስቴ ነሽ አንቺ ደግሞ ነሽ ሰራተኛ ነሽ ከጀርባ ይቆም ይያልኩ ነው የሚሄደው። እቺም የምትሆነው ከትምህርት ቤት በራ እስቆጣ ድረስ ነው። ከዛ ወዲህ እንደገና ተመለሼ ልጆቹ የሚፈሩት እዛ ድረስ ነው ትምህርት ቤት በራ ቀጥር ግቢ ውስጥ ነው። አይ ሰብ ስለዚህ የማይፈልጉት ከዛ በኋላ ነፃናቸው እኔም አላደርገው እኔም ከትምህርት ቤት በኋላ 16 ቀን የጾታ አንተን ውስጥ ስለ ጾታ ጥቃት እያወራህ ነው እንግዲህ ወይ እዛ ጊዜ ቀድሞ ነገር አጥቂም የለ ተጠቅም የለኩ ምን ሁለታችንም አናቀውም በመሰረቱ ጥቃት የሚባለው ነገር የለም ግን በአሁኑ ትርጉም ልክ ነው። በጣም ነበር ማሸማቃቸው። በኋላ ደግሞ በጣም የሚወዱትና አጠገቤ ሊቆ ላልለያቸው የሚፈልጉ ሰው ደግሞ እኔ ነኝ። ቀልድ አወራላችኋለሁ ስማውትን ነገር አጫውታችኋለሁ መጫወት ጀመርኩ በጣም ነፃ ሆኜ ለካስ ያሰሩኝ እነሱ ነበሩ። እነሱን ስፈታ ሁሉ ነጋፊ ሁሉ ተፈታ በቃ ትሬቶን ኩራሲ እንደዛ ነበር። ወጣትነት ላይስ ምን አይነት ነበር ህይወት? ወጣትነቴ ምንም ነገር መልካም ነገር አይቼ ደስ የሚልና ትንሽ እንድ ነው የሷ አቴንሽን የሚስብ ነገር ካለ ያን ነገር ሰርቼ እኔ መሞከር አለብኝ። ሞክሬው በጣም ጥሩ ውጤት ላይ መድረስ አለብኝ ለመተው ከደረስኩ ይደለኝ ካልደረስኩ መድረስ አለብኝ። በምንም ነገር መሞከር ትብዳ መሞከር ፈልጋለሁ። ሞክሬ ማሸነፍ አለብኝ። ካላሸነፍኩ እንቅልፍ አይወስደኝም። አመዛኙ ደግሞ አሸንፋለሁ። ለነገሩ ማንም ሰው ልቡን በነገሩ ላይ ከጣለ አቅሙ ልቡ ነው። መች ተጀመረ የጥበብ ዝንባሌው? ጀማሪው አንቺ ነሽ እኮ። አንቺ ስትገቢ ያሽውን ነገር ይዘሻል ምትገቢው። በቃ ተሸመ ጓደኛ የሚባለ ነበር ቲያትር ሳይ ይሰራ ነበር። እሱ ሲጫወት አየኝ ፊልም አይቼ ያየሁትን ፊልም እንክል እንዲያርቆ ፓፓ ያክሳውራ ይገርመው ነበርና ለምን ሙያህን ታባክነዋለህ አለኝ። በዛ ተነሳ እሱ ቲያትር አስጀመረኝ። ከዛ አብረን ተቀጠርን መዘጋጃ ቤትን ቲያትር ቤት ስናደርግ እኔ እና እሱ አብረን ነበር። ተሾማ አንደርጋቸው ይባላል ወደ ሙያው ገባት። እንደዛ ነው ያው ወጣትነት ጋር ተያይዘው የሚመጡ አስቸጋሪ ባህሪዎች አሉ። ወጣትነትን እንዴት ተሻገርከው? ከልጅነት ይበለጥ ወጣትነት ላይ ብዙ እንትኖች አሉ። ወጣትነት ማለት አደረጋለሁ እችላለሁ የሚለው ማንም አይነካኝም እኔ ነኝ
ሙሉ እኔ ነኝ የሚለው ነገር እኔ የሚወዛበት ዘመን ነው። እሷን ቆንጆ አርገን ያለፍኳት እኔ ይያልክ ነኝ እኔ ነኝ ይያልኩ ነኝ ልኩት። ከዛ በኋላስ ወደ ስራ ዓለም ሲገባ ምን ነበር? የመጀመሪያ ደሞ ስንት ነበር? ስራ ሀሴት ነበር? ማዘጋጃ ቤት ስገባ የመጀመሪያው 100 ብር ነው የተቀጠርኩት። ስንቀጠረኛን ቲያትር ቤቱን የሚጀምር ነው። የመጨረሻው ሙዚቀኞች ከኛ ቀድሞ ታይቶ ነበር ማዘጋጃ ቤት ሙዚቀኞች ፋንፋር ሰሩ ነበሩ። እነ ፋንቱም አንዱ ሲቀጠሩ ከነሱ የመጨረሻ ደሞ ዛ አንድ የተቀጠረ ልጅ ነበር። በነሱ ደረጃ ነው መንቀጥራቸው እንጂ እነኚ ሰዎች ተብሎ ደሞነታቸው ነው የመጀመሪያ ጀማሮች ነን። በመቶ ብር ደሞዝ ነው የተቀጠርኩት። የቲያትር ክፍሉ ትልቁ ደሞዝ ተከፋይ እኔ እና ተሾመ ነበርና 100 ብር፣ ከዛ 80 ብር 50 ብር ያለ ዝቅል ነበር። በትልቅ ደሞዝ ነው ስለተቀበለው ዛቅ ነው እንጂ 100 ብር እንደዛ ነበር። ከስራ በኋላ ደግሞ ትዳር አለ፣ ወጣትነት ላይ ከሚፈትኑ ነገሮች ይችላልው ከመለት ቀጥሎ ደግሞ ጾታዊ ፈተናዎች አሉና ትዳር ጓደኝነት እንዴት ነበር? እንዴው በጣም የሚገርመኝ ያን ሁሉ ቆንጆ የትምህርት ቤቱን ሴቶች ሚስቴ ሰራተኛ ያገረደ ይያልኩ ስቀልድ በዚያ ሁሉ ትምህርት ጊዜ ውስጥ አንድም ገርል ፍሬንድ አልነበረችኝ። አንድም እንደም ገርል ፍሬንድ ለማለት የቀረብኳት እንኳን አልነበረችም። በጨዋታ ብቻ ነበር ማልፎ አፍራለሁ። እነሱም እብን ቢከፍቱልኝ ምን ያፈራለሁ። ፍራቴ አልቀየርም እንትኑን ነቀየረው። ድፍረት ጨመረልኝ እንጂ ትወና ነው ያረከው። ድፍረት ነው ጨመረልኝ። አንድም ገርል ፍሬንድ ሳሊዝ ነው ወጣሁት ነው። በትምህርት ቤት አለም ውስጥ አልነበረኝም ገርል ፍሬንድ። ከተም ሁሉም ጓደኛ የሆነ ወንዱም ሴቱም ድፍን ትምህርት ቤቱ ያ ስለሆነ ያልነበረኝም። እሱ ነው የሚገርመኝ። የቱ ጋር ተጀመረ ታዲያ? ከስራ በኋላ ህይወት ምን ነበር? ያው ከስራ በኋላ እንግዲህ ሁሉ ነገር ትሞክሪያለሽ። አርቲስት ስትሆኚ ደግሞ ብዙ ነገሮች አሉ። ይሄ አፍነሽ ያስቀመጥሽውን ማንነትሽን ትከፍቸዋለሽ፣ በር ትፈቅጂለታለሽ እንዲወጣ። አርቲስት ስትነስ እሱ ይመስለኛል ነፃ ሆነሽ ትከፍቻለሽ። የምታይበትና የምትቀበትበት ነገር ነፃ ይሆናል። ስለዚህ ህይወትን በደንብ አድርገሽ ለማየት ሲገባም ለመቀበል ሲወጣም ክፍት አድርገሽ ለመሄድ በሮች ይከፈታሉ፣ መግቢያና መውጫ በሮች ይከፈታሉ ብዬ ነው የማስበው። አርቲስት ስትሆኚ ይሄ ነው ያለው። የገባው ነገርም ጥሩ በሰላም ይገባል፣ ሲወጣም አርቶ ነው ይወጣል። እሱ ይመስለኛል አርቲስት የሚያደርገውም። ትዳሬቱ ጋር ተጀመረ? ስንት ልጆች አሉ? ምን ትዳር የአርቲስት ነገር ነው? እኔ ትዳር ብዬ አልጀመርኩም። ትዳሬቱ ጋር ተጀመረ? ስንት ልጆች አሉ? ምን ትዳር የአርቲስት ነገር ነው? እኔ ትዳር ብዬ አልጀመርኩም። ትዳር ብሎ ተጀመረ ነገር የለም። እንዲሁ አብሮ መኖር እንዲሁ አብሮ ነበር። ለጊዜው በእንደሱ ተወለዱ አራት ልጆች አሉኝ። አሁን አዝናለሁ፣ ልጆችን በጣም ወዳለሁ፣ ግን አላሳደግኳቸውም እና ሁልጊዜ ቆጨኛል። ያደገ ልጅ አይደለም፣ ልጅን ማሳደግ ነው። አባትም የሚያደርግሽ ልጅም የሚሆነው ስታሳድግ የሆኑ ልጅን አቅፈሽ ትንፋሹን ገላሽ ሲነካሽ ነው። አባት መሆንሽን የምታውቂው ልጅም አባት መሆኑን የሚያውቀው በመተቃቀፉ ላይ ነው። ያ ነው ፍቅር የሚመሰረተው እና እሱ አጥቼዋለሁ፣ አዝናለሁ ሁልጊዜ። እንደው የእናንተ ዘመን ከበድ የሚል የፖለቲካ ሁኔታዎች የነበሩበት ሰዓት ነው። እንዴት አለፍከው? ስለሱ ምንም አላወራኸኝም። ምን እኛ ጋር እኮ ፖለቲካ እንደ አዲስ ፋሽን ነው፣ እንደ ልብስ ነው። በቃ መጣና ለበስ ነው። እንደዚህ ነው አሉን፣ ትክክል ነው አለን፣ ተቀጠልን፣ ሆዋል። በየሳምንቱ ቆርቆሮ ላይ ትምህርት ቤታችን ላይ ድንጋይ ኖሮ ጉራለን፣ በቃ አመፅ ሆነ። አንዳንድ ጊዜ ፈተናም ደስ ሳይለን ሲቀር ድንጋይ ኖሮ ጉራለን። ማንም ለምንድን ነው ብሎ የሚጠይቅ የለም። ድንጋይ ከተወረወረ ክፍል ለቀሽ ትወጫለሽ፣ ትተባበሪያለሽ እንጂ ማንም የአብዮቱ የእንቅስቃሴው ትርጉም ግብቶት አይደለም። በቃ ከተወረወረ
አንድ ለውጥ አለ ማለት ነው ትወጫለሽ እንደዛ ነው ፖለቲካችንን እኛ ጀመርነው ግን በኋላ ምራፍ ያገኘ መስመር ያዘ ሄደ መስመሩ ጫፍ ያሉ ሰዎች ናቸው የሚያቆት እንጂ ከመስመሩ ማhalm ያሉት ዳርም አለ ነው ብዙ አናቀውም ግን ያው ዘየማስተቀበይ አብረሽቹ ጫዋውና ሪትም ውስጥ ገበያለሽ እንጂ የዘየማውን አውጫዎች አልነበርንምኛ ተቀባዮች ነን እንደዛ ነው ተጀመረው ዩኒቨርሲቲ ደሞ ሚሊክ ትምህርት ቤት ጎን ስለነበር እኛ መጠየቅ የለብንም ዩኒቨርሲቲ ተነሱ ማለት እንነሳለን ከፈቶ ማለት እንከፍታለን ችግር የለ ማትረሳቱ ውስጥ አይኖር ይሁን ከሱ ጋር ተያይዞ ማስታውሰው ክፍል እየወጣን ሲደረግ አንድ ጊዜ ብቻ እንትና መቀለድ ደስ ይለኛል በድሮም ጀምሮና ነገሩን አይቼ ክፍል መንደ ትምርት ትምርት የምትሹ ተዋጉለት አትሽሹ የምትል መዝሙር አውጥተው ነበር እኔ ደግሞ ትምርት ትምርት የምትሹ ክፍል ግቡ አትረብሹ በየጻፍኩት ኦ ሳዩ በእውነት በጣም ተቆጡ ተማሪዎቹ በጣም ተቆጡ ግን ደግነት መጥፎነቱ ምንድነው ሁሉም ይወደኛልና እንዴት ያድርግ ቢደበድቡኝ ደስ ይላቸዋል ግን ደግሞ በቃ ይወዱኛልና ምን ይበሉ ተስነ ወረድና እንት ባላል በጣም ተቆጡ እዲ ይሄን ያስቆጣል እንዴ አልኩ እኔ በኔ ቤት መቀለዴ ነው ለከስ አመጻቸው ነው እኔ አፍራሽ ነው ሆነ አፍራሽ ነው በቃና በጣም ተቆጣው ነበር እኔ ባልሆን ወገር ነበር በድንጋይ ጊዜ ራውጥቶኛል ከዚህ ከፖለቲካው ጋር ተያይዞ በተሰባ አካባቢ ሲነበረው ሁኔታ ምን ነበር? ልጆች ይታፈሳሉ፣ የተለያዩ ጉዳቶች ይደርሳሉ። አንተ ጋር ሲነበረው ነገር ምን ነበር? አዎ እንግዲህ ፖለቲከኛ ስትሆኚ ያው መቼስ ወጣትነሽ መናገርሽም አይቀርም ማሰብሽም አልቀርም። በመሰረቱ ወጣትነሽ ደግሞ የተነገረሽ ነገር ካልተቃወምሽው ወይም ያባትሽ ጫማ ካልጠበበሽ እድሜሽ ራሱ ልክ አይደለም ማለት ነው ማልክ ነው በዛ ጊዜ ውስጥ የመንግስቱም ነገር የሁሉም ነገር አይስማማንም እንደወጣት ስለዚህኛም ደግፈን ነበር ባይገባን መጨረሻና መጀመሪያው ግን ደግፈናል እንደውም ታስሬያለው አያፓውኝ ታስሬያለው ስለዚህ ነበርክ ስለዚህ አያፓነት ንስ ነገረኛ አያፓ ታስሬያለሽ ወጣት ባትሆኝም ያረጉሻል ችግር የለውም ወጣት ቆንሽ ይለጠፍብሻል ነሽ ተብለሽ ግን በመሰረቱ ደግፍም ነበር ግን ታስረም ነበር ለእንትን ያህል በመሰረቱ እንዳውም ይሄን ነገር ብዙ ጊዜ አላልኩትም የቀበሌ ኪነት ምናልባት እኔ ጀመርኩት ይሆናል በያስባለሁ ምክንያቱም ቀበሌ 14 እዚህ እንትን ውስጥ እኛ መዝሙር አውጣተ በየውጥቼ ካወጣሁት በኋላ ባጋጣሚ ሆኖ ሰዎች ሲወዱት ከየክልሉ እየመጡ ይሰሙ ነበር ሊቃነ መናብርት ማታማታኛ ብቻ ተሰብስበው መዘመር መተው ይሰማሉ እኛ እንዘምራለን የሰሙት ነው እዚያን ጊዜ ከመተው ዜማው ዜማ አንዳ ትንሽ አንገረና አይ ተመልሻለሁ ተመልሱ ሚል እንት ነበርኝ የራሴ ግጥም ራሴ ዜማውን ማውጥቼ አርቲስት ነና ዘማ ዘምር ተብዬ ይሄን አዘምራለሁ ሌላ ቦታ ተነግረዋል ይሄን ነገር ባጋጣሚ ተወደደልኝ አስቀያሚ ነው መሆነቱ አርቲስትም ሆንም አስቀያሚ ነገር ነው ባንዱ በኩል አውጣ ተባል ስትታይሽ አንቺ ኤያፓ ሆነሽ ኤያፓ ፊት ኤያፓን የሚሰደብ ነገር ጥሩ ነው ስራኛ ሆነሽ ግን ደግነቱ ባጋጣሚ ጻፍኳት ጽሑፍ እነሱም ወደዱትና መንግስቱም ማምለጫ ሆነች ጽሑፍ ናት ማለት ነው መዳኛ ባጋጣሚ ሆነች ባጋጣሚ ሆነች እኔም ደግሞ እንዳልሳደብ ፈልጌ ነበር እንዳላስቀየም መንግስቱንም እንዳላስቀየም ስራኛውም እንዳይቀየም በመካከለ እንዴት ነው ታዲያ አስታራቂ የሆነ መንገድ ሁለቱም ወደዱት ሁለቱም ስራኛውም ወደደው መንግስቱም እንደልቤ እንደሆነ አደረገኝ ስራኞቹም እንደውም ያፋጩት እንደዘፈን ያዙልኝ እንደዛውኛ ወጥቻለሁ ታስተውሳታለ ዜማው አተነመለሻለሁ ተመለሱ ምትል ነው አሁን ረስቸዋለሁ ያቀኛው ሳይንሱ ሳይንሰኛ ያለኔ ማተናገሩ ጥይት ያለኔ ማሰድሩ እሬ ነበር ያን ይዝሩ አሁን ተገለጠልኝ ሳይንሱ ተመለሻለሁ ተመለሱ ነው የሚለው ወዴት እንደሆነ አይታወቅም ስለዚህ ሁለቱም ተመለሻለሁ ስለዚህ ተመለሻለሁ ተመለሱ ነው ወደ ያቀኛው ሳይንሱ ያፓም እኔ ነኝ ሐቁን ይዛል ደግም እኔ ነኝ ሐቁን ላ ስለዚህ ሁለቱም ወደ ሐቁ ተመለሱ ነው የተባለው ሁለቱም ልክና የትኛው ሀቅ እንደሆነ ይጠየቀ ይላል እኔም ጠየቀኝ ለምን ይማልተናገርኩ
ግን ሁለቱም ደስሏቸዋል ሀቅ ስለተናገረ ቲያትር ቤት በርካታ ተውስታዎች ይኖርሃል መዘጋጃ ቤት ነው የቆየው ከተውስታዎች ውስጥ አጫውታን ጥበብ ሁሉም ነገር ስሰሪው ራስሽን አስተምሮሽ ራስሽን ነግሮሽ ነው የሚያልፈውና ሁሉ ነገር ቁጡ ነህ ይባላል አሁንም ነኝ የምቆጣው ግን አንድ ነገር ነው ያለው አሁን ስቆጣ በጣም ያስቆጣይ ነገር አለ እውነት ስለምንም አይደለም ሰው እኔ ማቀውን ነገር ቢያቅ ደስ ይለኛል እኔ ያለኝ ሰው ኑሮ ደስ ይለኛል እና እሱ ልሰጠው ስፈልግ ሰው ሲከራከረኝ በጣም የሚያበሽቀኝ ከሱ ፈልግ ምን ፈልግ አይደለም ልሰጠው ስፈልግ መከራከር ምን የሚያመጣው ወይም ደግሞ እንትን ግዜ መውሰድ ወይም ደግሞ ዓለም ለመቀበል ዓለም ይችላል በጣም ያበሽቀኛል አይገኝም ይሄ ነገር ለምንድን ነው የማይቀበለው ብዬ ነው ማስበው በጣም ነው የምናደደው እንደም በኋላ በኋላ ተቆጣለህ ምን ሲሆን ዓለም አቆጣጥ ሳቆም ደግሞ እባክ ተቆጣን የሚለን ግሩፕ ደግሞ ወጥቶ ነበር ከተም ስበሽቅ እተዋለ ጥሩ ማለት ሲጀምር እንዳል ወድርኩስ የጋባቻ ተቆጣን ምታን በስፈልግልኛል እምቆጣው እንደዛ ነው ሰውም ቢስለኝ ቆጣለሁ አሁን ሳስቦ ደግሞ ለከሰው ካልፈለገ ራሱ እንትግዴታ ነው የራሱ ወዴታ ነውና ተዋለሁ ድሮ ግን በግድ ሰው ማቀውን ነገር መቀበል አለበት ብዬ ነበር ማስቡ ይጠቅመዋልና ለምንድነው መጠለው የሚል ሐሳብ ነበር የነበረኝ እንግዲህ እድሜ ያስተማረኝና ካልፈለገ መብቱ ነው በቃባቀውና በጉልበት ቢሆን ኖሮ እግዚአብሔር ነበር ማስገደድ የሚችለው ስዩም አንተ ምንድነህ ብዬ ስናገረው ግዜ አቆም አሁን በቃ ምን አልባት በልጅነትህ ሲደገምልህ እንደማትወድ ነግረኸኛልና ከዛ ጋር የመጣ ይሆን ሰዎች ሲደጋገም ነው ብዙ ጊዜ ምን ይዘውና እንዲደገምላቸው ከመፈለግ ይሆን እንደውም ሰውየው መድረስ አለበት ምለውን ቦታ ሰውየው ከመያቀው በላይ እኔ እዚህ ሰውየው እዚህ ጋር መድረስ አለበት ብዬ ወስኛ ነው ምሰራው እዛ ጋር ለመድረስ የሚጎተቱ ሰዎች አቶ ጎተተው ምሽማይሉ በቃ አንድ ነገር ይዘዋል አንድ የጥበብ ነገር ይዘዋል እሱ ብቻ ነው እንዴት ብለው አስቆ ከሆነ ሁልጊዜ ማስጠቅ ማለት እንዴ ነው ወይም ማለት ቆኖ ከሁልጊዜ ያለው ምሰራውና ይሄን ተው ብለህ ስትይው የበደልሽውን ይመስሉ እኔ ደግሞ በቃ ይሄኛውን መስመርተውና ወደላ በሌላው በኩል ግባ ለሚል ነገር ነው የምናገረው ሰዎች በመዛኙ የመጀመሪያ ያሳቀላቸው የተወደዱበትን ነገር ሊጥሉ በጣም አስቸግራቸዋል ብዙ አርቲስቶችም እንደዛ ናቸው ብቁ አርቲስቶች ግን የመጀመሪያ ደረጃ ልቀው የመጀመሪያ ነገራቸውን ጥለው እጃቸውን ባዶ የሚያደርጉ ህሊናቸው ሁሉም የተለያየ ገጸ ባህሪ ስለሚሰጥ ሊቀበሉ የሚችሉ ከሆነ እነሱ ብፁዓን ናቸው የሚባሉ ናቸው ለሙያው በጣም የተቀደሱ ሰዎች ናቸው ሁልጊዜ አዲስ ነገር ይቀበላሉ ብዙዎቹ ግን እዚች አለችው ላይ ጨምርልኝ ነው የሚሉ የመጀመሪያ ተጨበጨበላቸውን መጀመሪያ ተደነቁበትን ሊጥሩት አይፈልጉም ስለዚህ ድጋሚ አያስደንቁሽም እዛው ላይ ነው የሚጨምሩት ያ ደግሞ ወደ አዲስ ፈጠራ ይመራል ምንም ዳም ብዙ ጊዜ ምሻ እንዲስሉኝ ወዳጅ አንተ አሁን አሻሮ ይዘ ተቀምጣሃል እኔ ኦቸሎኒ ይሄ ኦቸሎኒ ምሰጠ ተወደለም አው ምሰጠ ነገር ጥሩ እንደሆነ ይገባሃል አይደለም አው ጥሩ አሻሮ ላይ ኦቸሎኒ ባደርገው ምርቆት ይመስላል ማለት የኔ ኦቸሎኒ ምርቆት ግን የመጣው አሁን ኦቸሎኒ ለመወሰድ ነው ኦቸሎኒ ለተስደ ያረገ ግን መጀመሪያ አስኮ አሻሮ አንተ ራስህ ይዘገን ከሆነና ጣለውና ሁለት ፍሬም ብትሆን አዲሱ ነገር ይሻላል ስላችሁ በአንዳንዶቹ ይገባቸውና ይልቆልኛል አንዳንዶቹ ደግሞ ያኮርፋሉ እና አንዳንድ ጊዜ የምቆጣበት ያ ነው ወሃላ ወሃላ ግን ጨረሱ በቁጣ ያዘነብህ አጋጥሟል ብዙ እንዳውም ግን በብዛት ከሆነ ግን እባክህ ተቆጣል ምታኝ የሚሉ ሁሉ ነበሩ ቁጣ ለምታኝ ከተም ለኔ እንደሆነ እንደምትለፋ ይገባኛል የሚሉ ሰዎች ናቸው እንደውም ያጋጠሙኝ ባመዘብ ቁጣውን ስቆጣዩ ሰዎች በዛው የሚመለሱ አሉ። ሁለተኛ ፍቴ ረረረረ ይሏሉ። እንደዛ ነው። ያ አንተ የተሻለ ነገር ለማሰራት ነው። አሁን ያለውን የጥበብ ዘርፍ እንዴት ታየዋለ? ያሁንና የድሮውን ብለን ማረግ የምንችልበት ነገር ዱቄትሽን መልስ ሰሪበት ነው። የሚለው ነገር እንደማለት ያል ነው እኛ ድሮ ልንሰራ ነበር መድረኩን ስለላገኘን ልንሰራበት ነበር መድረኩን እንፈልገው ያሁን ጥፋት ያላቸው መድረኩን እየሰሩበትም ገንዘብ ሊያገኙበት ፈልጉ አይ ገንዘብ አታገኙ እንደኛ ጊዜ እየፈጋችሁ ኑሮ ማለትም ትክክል አለ
አይ መድረኩ የከበረ ነገር ጥላችሁ ደግና ደሞ ተበታተናችሁ ፍሬብሳት ሆኖ ማለትም ጥሩ አይደለም። አሁን ብዙዎቹ ለትንንሽ ገንዘቦች እዚህ ያለው የከበረውን ነገር ጥለውት መድረኩን ርካሽ ማድረጋቸውን ተዛይላቸው ሲለቃ ለቃቀ ማለት ነው። አንድሽ ነገሮች ግን እዚህ ጋር እኮ ተሰባስቡ ቢሰሩት የተለ እዚህ ጋር ተመልሶ መገት ይችላል ነበር። እንደሱ እንደሱ አይነት ነገሮች አሉ። አሁን ችግሩ ምን ልናደርገው ሙያውን ምን ልናደርገው ነው የምንሰራው? እኛ እንጀራ ደሞዝ ልናደርገው ነበር። ደሞዝ ተከፍሎናል። በደሞዛችን ልክ ነው የምናስበው። ከደሞዙ ውጪ የምንሰራበትም ነገር የለንም። አሁን ደሞዙን እየከፈልኩ እንደውም እዚሁ አስተዋውቃለሁ፣ ስለዚህ ይሄድክ ሌላ ስራ ስራ የሚል ደግሞ መጣ። ስለዚህ ይህን ማትስራ ብሎ መናገር ልክ አይደለም። ከትም እዚኛው ላይ የሚያበቃ ነገር አልተቀመጠለትምና ነው። ስለዚህ ደግሞ ገንዘብ እየፈለክ ይህን አበላሸው ማለትም ጥሩ አይደለም። ከተበላሸ በኋላ ሁለቱም ናቸው የሚበላሹት። እዚህ መብሰያ ምድጃው ከተበላሸ ያልበሰለ ነገር እዛ ሊሸጥ ነው ማለት ነው። እንደው ይህን ጥያቄ ያነሳውልህ አንድ አይነት ዘውግ ያላቸው ፊልሞች አሉ፣ በብዙ መልኩ የምናያቸው ሙዚቃ እንኳን የሆነ አይነት ሪትም ተይዞ ሲመጣ ያን አይነት ብዙ የሚሰሩበት እንትን አለና እኛ በባህል ያው ዛሬም የባህል ልብስ ለብሰ ነው ያገኘው ስለሱ እናነሳለን። ግን እንደው እኛ ብዙ በዓላት ያሉን ቢያንስ ከ80 ምናምን አይነት በላይ መስራት እየቻለን ብዙ ያልተነኩ ነገሮች እያሉን አንድ አይነት ነገር ላይ መገኘታችንን እንዴት ታየዋለህ ለማለት ጭምር ነው። ሱፐር ማርኬት ብትሄጂ አንድ አይነት ተሰጥቶ ያበቁ ነገሮች ታገኛለሽ። ያ ማለት ያ የሚነግርሽ ልትሰሪ ፈቃደኛ አይደለሽም ማለት ነው። ያቺን የገዛሽ ምግብሽን ትበያለሽ ትንሽ ነገር ጨምረሽበት። እቤትሽ ያለውን ምግብ ለማዘጋጀት ከሆነ ግን ሁልጊዜ ጣዕሙም ቅመሙም ይለያያል እንደ አንቺ መብዛትና ማነስ። ይህ ሁልጊዜ ፍረሽ ነገር ነው የሚበላው፣ ሁልጊዜም ደስ የሚል ነገር ነው ያለው። አሁን ያለውን ነገር ጥበቡን ምን ያህል ይዘነዋል፣ ምን ያህል ዘግናናል። ቶሎ የምትሸጥ ነገር እኮ የምትሄጂው፣ ቶሎ የምትሸጥ ነገር ለማድረግም እንደምታደርጊው ሰው ሁሉ እኮ ብልጥ ነው። ወደ እንትን የሚያስቁኝ ብዙ ነገሮች አሉ። ለምሳሌ ሱፐር ማርኬት እንድን አትክልት ተራ ከተቀመጠ አትክልት ተራ እዚያው ገዝቶ 50 ሜትር ሳይሞላ ሁለት ከየኪሎ ላይ ሁለት ነገር አንስቶ እዛ ጋር ይስቀምጥልሻል። እዛው ትገዣለሽ። እሱ ሁለት ኪሎ ቀንሼ ሁለት ፍሬ ቀንሼ አተርፋለሁ ሌላ ብሎ ነው የሚሸጥልሽ። ስለዚህ ለምን ይሄዳል? ትርፉን እዚሁ በ10 ሜትር ርቀት እዛ አልጋፋም ብሎ ያለው ሰውዬ ሁለት አንስተሽበት ይገዛሻል። ስለዚህ ለምን አዲስ ነገር ይፈልጋል እሱ? ለምንድን ነው ሱቅ የሚገነባው እሱ? እዛው ሜዳ ላይ ዘርግት አድርጎ ትርፉን ይወስዳል። እንደሱ አይነት ስራ ነው። በቅርቡ ገንዘብ የሚገኝበትን ነገር ብቻ እያሰቡ ስለሚሰሩ ይመሳሰላሉ። የሚመሳሰሉት ሁላቸውም ቶሎ የምትገኝ ገንዘብ ስለፈለጉ ነው። በሌላ በኩል ወጣት ሁሉ ተመሳሳይ ነገሮች ያደርጋል እድሜ ነውና። አሁን የሚጽፉት ሰዎች ደግሞ እድሜያቸው ተመሳሳይ ነው። ከየት ነው የሚያመጡት? ካለ እድሜያቸው ከየት ይመጣል? ከእድሜያቸው ቀድማቸው ብሰሉም አይቻልም። እድሜ ራሱ በግድ ኖረሽበት ነው የሚያበስልሽ። ጥቂት ሰዎች ናቸው ከእድሜያቸው ቀድሞ የሚሄዱ ሰዎች። እነሱን ደግሞ ቢሆን ኑሮ ይሄን አይሞክሩት አይደለም። እድሜያቸው የሚነግርሽ ተመሳሳይ ነን እያለ ነው ያለው። ያ ስለሆነ ምንም ማድረግ አይቻልም። ሊሰሩ የሚችሉት የፍቅር ታሪክ ነው። ታሪኩም የሰሙትና ሊሆንላቸው በልባቸው እያንዳንዱ ሰው ማንኛውም ቆንጆ ልጅ እሺ ብትለኝ ደስ ይለኛል ካለ ቆንጆዋ እንዴ ደስ እሺ እንደምትለው ብሎ ነው ጽፈው ይመሳሰላል። አይኖቻችንን ጣል ብናደርግ ጥሩ አልነበረም? እሱ ንቃት ይጠይቃል። ችግር እኮ ነው። እሱ ደግሞ ንቃት ይጠይቃል። እሱ ደግሞ ማረፍ ይጠይቃል። እሱ ደግሞ መምረጥ ይጠይቃል። እሱ ደግሞ ትርጉም ይጠይቃል።
አሁን ከተማችን ላይ ራሱ ቅሬታ እንዳለ ስታወራይ ነበር። ብዙ ነገሮቻችንን ወደን ሰጥተናል ፈቅደን ተቀየረናል እንዴ? ዛሬ እኮ በአማርኛ የሚነገረው ነገር በእንግሊዘኛ መናገር እኮ ማለት በጣም የተማርኩ ነኝ ብሎ ለመናገር እንደ መታወቂያ እንደ ማስታወቂያ አርገናል። አንዳም አንዳንዱ ቃሎችን ያበሽኩኛል። ሁልጊዜም ሳይም ማያልፈው ነገር አለ። እዚያ ጋር ነኝ ያለሁት ብሎ ሲልቲ አረ ወዳጅ ጋር ማለት አብሮነት ነው። ጋ ቦታ ነው። እዚያ ጋ ማለት የቦታ ጉዳይ ነው። እዚያ ጋር ካልክ ግን አብሮነት ነው። ከከሌ ጋር ከንቱም ጋር ብሎ ሰል አብሮነት ያብሮነት የመገናኘት ምልክት ነው። አብሮ ጋር ጋ ቦታ ነው። እዚያ ጋ ከእንቱኑ ጋ ቦታ ነው። እዚያ ጋር አይባልም። አሁን ይሄንን በቃ እንዳለ አጥፍተውት ጋር ነው ሁሉ ሰው የሚለው ጋር ነው። እንደውም እግዚአብሔር ስጣችሁና እናንተ ሚዲያውም ላይ ጋር ያላችሁ ጻፋችሁ በርቱ ቋንቋው ትክክል ነው ያላችሁ ማተም ያረጋችሁበት እናለ ባንስ እናንተ መከላከል ትችላላችሁ። እናንተ አስተካክላችሁ ብጽፉት ዳንስ ያነበው ነው ነው እንደም ይባለው ማለት ይችላል ነበር። ካተማችሁለት ግን ትክክል ነው ማለት ነው። ያ አደባባይ ወጣ እናንተ አደባባይ የሚወጣልን በጉልህ የሚናገራልን እናንተም በተታሰበበት ጥሩ ነው። እንደው የቋንቋ ጉዳይ ካነሳ ሃይቀር የግድ ሚዲያዎች ጋር ብቻ ነው ድርሻው ያለው ብለ ታስባለህ? ትምርት ቤቶች በየቤቱ ያሉ ወላጆችስ ምንድነው ድርሻቸው መሆን ያለበት? አው እውነት ነው። እነሱ ነገሮች እንዳሉ ሆነ ግን ሁሉንም ጠቅለሽ ግን ሚዲያ አበላሽዋል። እንደዛም ተምሩ ሚዲያ አበላሽዋል። የተበላሽውን ግን ሚዲያ ማስተካከል ይችላል። ምክንያቱም ያው ከትምርት ቤት ነው ወደ ሚዲያ መሚመጣት ብዬ ነው። አው ነው ግን ምንድነው ያለው ነገር እነሱም ወልጋዳ ይዘው ቢመጡ በትምርት ድከቱን ብዙን ሰው ያልተማረውን ትምርት ቤት ያልገባውን ሰው ሁሉ የሚያስተምረው ሚዲያ ነው። ሚዲያ ነው በትክክል። ስለዚህ ጥቂት ሺህ ሰዎች ተመረው ወጥተው ለጥቂቶቹ አለማሰብ ያለበት ብዙ ሳይማሩ በቤታቸው ቁጭ ያሉ ሰዎችን ለማስተማር ሚዲያው ትክክለኛ ነገር መጻፍ አለበት። ትክክለኛ ፊደሎች ማስቀመጥ አለበት። ያ ሲሆን ቆንጆ ነው የሚሆነው። ሚዲያዎች ናቸው ትልቁ ነገር አለ። ትምርት ቤቶችም ኃላፊነት አለባቸው እየቀረጹ ቢያወጡ ጥሩ ነው። ቋንቋችንን አንዳንድ ጊዜ ህያው ቋንቋ ያው ነው ከዘመኑ ጋር ይደረጃል ምንለው ከሆነ ግን ስንደረጅ የመጀመሪያውን ኦሪጅናሉን አውቀነው ነው። መሰረት የሌለው ቤት ነው ግርግዳ የሚያድገው መሰረት ላይ አይደለም እንደምጨ ነው ግርግዳው እንደፈልግ ስለው ግን ቢያንስ መሰረቱን ለቀቀለበት እና በደንብ ቢደረግ ወንጀ ነው። ብዙዎቻችን መልኪያ አርገናል። እንግሊዘኛንም ጨምረን መናገር የትምህርት መልኪያ ነው የማዋቅ ምልክት ነው። እንዲያውም ይቅርታ አድርግልኝና ዘበኛው የሚናገረውና ዳይሬክተሩ የሚናገረው ነገር በተመሳሳይ ቃሎች መማር ያስፈልግም እስክትይ ድረስ ነው። ምክንያቱም እሱ የሚናገረው ነው የሚናገረው ሪሊ ኦፍ ኮርስ የሚሉት ነገሮችን ሁሉም ግን እኔም ተመረያለሁ ለማለት ነው የሚጨምሩት። ስለዚህ አንተ ተመረያለሁ ለተጨመርከው ደግሞ እኔ ኮፒ አደረገውና እኔም ተመረያለሁ ለማለት ተቀምበታለሁ። ያዋቂዎች ምልክት መሆኑ ቀርቶ ጥሩ መደናቆሪያ ሆኖ ቀራል። ምንም የሚገልጸው ነገር አይኖርም ማለት ነው። አንዳንዶቹ እንደውም በጣም ያሳፍራሉ እኮ በአማርኛ ተናግረው በእንግሊዘኛ ተረጉሙታል። ደስ ይላል አይደል? በአማርኛ ካብራሩት በኋላ በእንግሊዘኛ በደም እኮ ተነግሯል። በአማርኛው በእንግሊዘኛ ያብራሩታል። ተመካችሽና አድማጭሽ አማርኛም ይሰማልም እንዴ? ምን እንግሊዘኛ ያስፈልጋል? ተደራሲያንን ከልቦና ውስጥ አለማስገባት ጭምር ነው እኮ። አንዳንድ ጊዜ በጣም ገርመኛል። በአማርኛ ቆንጆ ከገልጸው ወዲህ በእንግሊዘኛ ይበለው። አሃ ተምሬዋለሁ አውቀዋለሁ ካልሆነ የተብራራ ነገር በእንግሊዘኛ ቢጠፋሽ በእንግሊዘኛ ተናግረሽ ይሄ ማለት እንዴ ነው ብለሽ ብትይ እንዲገባኝ ነው። ካስገባሽኝ በኋላ እንደገና በእንግሊዘኛ ታስረጅኛለሽ ምንድነው ትርጉሙ? አንዳንድ ነገርም ነገሮች አሉ እንግዲህ እንዳትስነት ምታይዋለሽ እንደ እድሜም ትማሪዋለሽ ወይም እንደ ኢትዮጵያዊነትም ደስ አይልሽም። እንደው በቅሬታ ብቻ ባናልፈው ጥሩ ነው ማለት መስተካከል ያለባቸው ነገሮች ከናንተም ጭምር መልእክት ያስፈልጋቸዋል። ለምሳሌ እንደው ግዕዝን ብናነሳ እኛ የጣልነውን እነ ጀርመን የኛን ምሁራን ወስደው ሲያስተምሩ ያያየን እናዝናለን አይደለ? አዘን ብቻ ድጋሚ ማማርኛ ላይ ምን እንደግመው ነው ማለት ነው ይሄን ነገር እንዴት ታየዋለህ? ምን ትታዘባለህ?
ባለቤት ያቀለለውን አሙሌ ባለዳ ይቀበለውም ይላል። እኛ ይጣልነውን ውድ ነገር ሌሎች አክብሮ ስንመለከተው ምናልባት ደሞዝም ያስጨምር ከሆነ ያንዳንዳችን እንግዲህ ግዛችንን ወራሻው የቻይና ደን ማሯለን። ለምን ገንዘብ ሆኖ ስለመጣ እዚህ ግን ገንዘብ ሆኖ አይደለም የመጣው ማረግ ሆኖ አይመጣም። ማረግ ስላልሆነ ነው የወደቀው። ገንዘብ የሚያስጨምር ልጅ ስላልሆነ ነው የወደቀው። አይደለም እንግዲያውስ ከኤቢሲዲ ሀዊ ቀድም ነበር፣ ግዙም ቀድም ነበር። መልእክተ አሃርያን ሰማርኮ በግዝ ነበር የነበረው፣ ትርጉሙም ያወቁት ነበር። አሁን ግን እሱ አይደለም የሚጠቅመው። ሪደር ሆነና ሲባል እሱን ተኩና ሪደርን አጠናው። በሪደር ተምሬ እንግዲህ አሁን ድረሳለሁ። መጥፎ ነው ማለት አይደለም። ያን እንዳከበር ነው የኛን ማብረን ማክበር እንችላል ነበርም። ምን የሚጎዳ ነገር ነበረው? የኛ ሲሆን አሁን ስለ ፊደሎቹ ብዛት ሁሉ የሚነገር ነገር አለ። ፊደሎቹ በዙልና እኔ ያቤ ጎበኛን ክርክር ደስ ይለኛል። የአበሻው እንትን እንደ ሰማይ ከዋክብት የበዙ ናቸው ብለው ታቹ የኛዎቹ የዩኒቨርሲቲ ሰዎች። እሱ ደግሞ አልተማረም ይሉታል፣ ይሰድቡታልም። ግን እሱ ልከኛ ነው። ታዲያ የኛ ፊደሎች እንደ ሰማይ ከዋክብት ከበዙ ስማቸውን እየለው እንደ ሌባ እየሯጡ የሚቀርቡትን የፈረንጅ ፊደሎች ብንቆጥራቸው ከኛ ይበዙም ወይ አለ። ክርክሩ እንዴት ደስ እንዳለኝ ነው ግሻችን። ስማቸውን እንደ ሌባ እየለዋወጡ ፒ ከንተን ጋራ ስማ ይለወጣል፣ ቲ ከንተን ጋራ እየተባለ የኛ ፊደል ፊደል ነው። የትም ቦታ ላይ ቢሆን ፈፈ ነው ተተ ነው፣ አይለወጥም። ሶ ይሄን የመሰለ ፊደል እያለን እንደ ሌባ እየለዋወጠ ከንተን ጋራ አይነበብም፣ እንትኑ ላይ ተተዋዋለህ። እሱ ቢጻፍ ከኛ ይበልጥም ወይ ነው ያለው። ለማንኛውም ክርክሩ እንደዛ ነው፣ ማይረባ ነገር ነውና ሌላ ምትይ ነገር ካለ እስቲ በይ።